እሺ በቃ እንዳል እንደምታዩት መኪኖች ሁሉ በረዶ ይዟል ማለት ነው ሰፈር ሁሉ ማሻ እሺ ይሁን እንግዲህ መኪናችን እንዳለ በረዶ ነው እንደምታዩት ቶሎ ብሎ መኪናውን አጽሩት አሁን አስዱ መኪናውን ቶሎ ብሎ ሳው ቶሎ ብሎ አሁን መኪና መጣ ምን ያስፈልጋል ይሁን በረዶ በሉ አንሱ አሰላሙ አለይኩም ወራሕመቱላሂ ወበረካቱ እንግዲህ ትንሽ አሁን ዞር ልንል ነው በረዶ ነው እንደምታዩት መኪናችንም ያው ትንሽ እየሞቀች ነው እንግዲህ ዛሬ ትንሽ እስኪ ወጣ ብለን አገራችን በረዶ ይሄ ያላህ ነዕማ አላህ عز وجل አንድ ቦታ ሙቀት ያርገዋል እናንተ ጋር ሙቀት እኛ ጋር በረዶ ትንሽ ዞር ያልን ከተማ በዛውን በረዶ ያላህ ነዕማ እንድናሳያችሁ ብለን ነው ብዙ ሰዎች ይሄን ስታይ ምትደሰት ስላላችሁ ለእናንተ ብለን ነው ይሄን ያደርግንላችሁ ኢንሻአላህ ከኛ ጋር ሆኖ እና አሁን ኢንሻአላህ ዞር ይያልን እና አገሩ ነጭ ነው እንግዲህ አያችሁ አልহামዱሊላህ ይሄ ያላህ ኒዕማ ነው ይሄ እንደምታዩት ያላህ ኒዕማ ነው ሱብሃንአላህ እንግዲህ ያምራል አይደል? ምን? አይደል? ያው እንደምታዩት ያው እዚህ ሀገር ህግ ነው መንገዱ ሁሉ ጨው እየነሰነሰ ነው እዚህ ጋር እንደምታዩት ያው መንገዱን ጨው እያደረገ ነው ወንድማችን አሁን መኪኖች ራሱ እነዚህ አይነት መኪኖች በየቦታው እየሄዱ ግዴታ ነው ሃይዌይ ራሱ እንዳለ ሃይዌይ እንዳለ ራሱ አሁን ጨው መነስነስ አለበት ባባ ቀስ ብለን በዚህ እንለ እና ሰውየው እዚህ ጋር ያረጋው ሳልስ መንገዱ እንደዚህ ሰው ሲራመድ እንዳይወድቅ የግዴታ ነው እና በጀርመን ህግ ማንኛውም እዚህ ጋር የምታዩት አሁን እዚህ ጋር ያሉት ቤቶች የቤቶቹ ባለቤት እያንዳንዱ በረዶ ከጣለ ወጥቶ የግዴታ በሩ ላይ ጨው መስነስነስ አለበት አላህ ያምጣውና አንዱ አሁን እነዚህ ቤቶች ጋር እንደምታዩት እነዚህ ቤቶች ጋር አሁን እዚህ ጋር ሲያዩ አይተ መንገዱ አይታችኋል የሆነ ሰው ሲያልፍ ቢወርቅና ቢጎዳ የዛን ሰው ወጪ ተቀላለ ስራ መሄድ ከሆነ ሳምንት ስራ ካልሄደ ቤት ቁጭ ካለ ያ ሰው ነው ወጪውን የሚሸፍነው ማለት ነው ለምን ግዴታ ነው እያንዳንዱ ወጥቶ የራሱን ቤት በር ላይ ውጪውን በረዶ መነስነስ ግዴታ አለበት እያንዳንዱ የቤቱ ባለቤት ማለት ነው ስለዚህ እነዚህ የምታዩት አሁን ይሄ መንገዱ እንዳለ ጨው ይነሰነስባቸዋል ማለት ነው እንደምታዩት ከሆነ እና ለምን አንድ ሰው ከወደቀ ያ ሰው ቤቱ በር ላይ ከወደቀ ያ የቤቱ ባለቤት ለዛ ነገር አላፊ ስለሆነ ይሄን ነገር ደግሞ ህጉን ስለሚያውቁት ቅጣቱን ስለሚያውቁት ሁሉ ይወጣ እያንዳንዱ በር ላይ ጨው ይነሰንሳል በአካፋ በረዶን ያነሳል ማለት ነው እሱ አልደወለልኝ ያው እንደምታዩት መሬት ሁሉ ነጭ ነው አያችሁት ምልክት ኢንሻአላህ አረግለታል ይሄ እዚህ ጋር ፍለፊት የምታዩት ላንጌኒዛ ይባላል ይሄ ካምፓኒ በጣም ትልቅ ካምፓኒ ነው በጣም ለዓለም ጠቅላላ አይስክሪም የሚተላለፍበት አይስክሪም እዚህ ነው ፕሮዳክሽን የሚደረገው ማለት ነው እና ባባ ላንጌኒዛ ሄዳለ እንደገና ቡዱ እና ይሄ አላህ ኒዕማ ነው ማሻአላህ ይሄ አላህ የሰጠን ትልቅ ኒዕማ ነው والله العظيم يا جماعه ማሻአላህ ታዩትም
በረዶ እንዴት እንደሚረግ ሱብሃንአላህ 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 الذي ما خلقنا هذا باطلا وما كنا له مقرنين اللهم صيبا نافعا ها باون بيت بيت نغبا هوانا اه فايا اون بقى اون ودي بيت ني دال بقى عندي الجمعه اكو صلاه درسبني انا الجمعه مسجد الله بتنيش نوطا زرو زرا لاچو يبردو لبس لبساچو ازوركواچو Hmm. Wallet. Naam. Abi was it to Abi got it. Man? Dula yazo. Man. Man onde zamiro? Abi was it to. Abdi was it to? Man. Mini lal. Oh my gosh. Oh my gosh. Oh my gosh. Oh my gosh. Milch. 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 بقى هو مش كلام من اللي ما هو ودي بيتاچين نيدالن. من جمان. بملك تارجت. تايوان فيديو فيديو يقرسكم. حلو ومطاش. حلو. هارون. هارون يجي يمطوالو مي. كمان. هارون يجي يمطوالو. ሰላት ሰግደን ይወላችሁ እንግዲህ እንዳለ ሀገሩ ነጭ ነው ሱብሃንአላህ ይታያችኋል እዩ ሱብሃንአላህ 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 እዩ እንግዲህ እየረገፈ ነው በረዶ ሱብሃንአላህ ሱብሃንአላህ እንግዲህ ያው እዚህ ሀገር እኛ ጋር የትም ሀገር ይሁን አውሮፓ ላይ ብርድ አለ በረዶ የሚጠለበት የበረዶ ጎማ መኪና ያው መቀየር አለበት የሰመርና የዊንተር ጎማ ነው እና ያው ሰመሩን አሁን ያስቀምጨዋለሁ ዊንተሩን አሁን ጎማ መኪና ላይ ያለው ማለት ነው ያለዛ መኪናው አደጋ ሊደርስ ይችላል አሁን የሰመሩን መኪና የሰመሩን ጎማ የነደው አሁን አደጋ ቢደርስብኝ ሳልቀይር እንትን ይሆናል ማለት ነው ያው ኢንሹራንሱ የሆነ ነገር ብጋጭ አይከፍለኝም ስለዚህ የግዴታ የዊንተሩን ጎማ ማድረግ አለብን ዊንተር ሲሆን ማለት ነው ዘመር ሲሆን ደግሞ ያው የዘመሩን እናረጋለን ማለት ነው ቦክስ ትሬኒንግ ማረግበት እንግዲህኛ ይችላል እንዴት አይችልም Yes, of course I speak English. Well, you speak English? Yes. እንግዲህ አሁን ቤታችን ደርሰናል መኪናችን በራችን ላይ እናቆማለን መሰፉን አውርጄ እኔ ወደ ጁማ እሄዳለሁ ማለት ነው እንግዲህ እንደምታዩት ነው በረዶ በደንብ እየረገፈ ነው ያው ማሻአላህ ደስ ይላል ايه الله نعمه نو سبحان الله عندما تعيتنا مالتنا تمام دسمين نو يا الله نعمه الله مسكنا يغباو انغدي بيتاچن درسنال انسفو اسغبچاچو لاسغباچو نو بلونو فتاچو ديت نبر كونجو نبر ما شاء الله نعم تشش ما شاء الله نو علن دسالاچو نورد
እንግዲህ ወተን ያው ትንሽ በረዶ ምናምን አሳየናችሁ። ይሄን እንግዲህ ዛሬ ተወድታላችሁ ብለን ተስፋ እናደርጋለን። በጣም ይበርድ ነበር። ያው ነሲባ ነሲባ አልহামዱሊላህ አማማ አላሁ አክበር አማ ላ ኢላሀ ኢላላህ ያ ባባ እንዴ ስጣት ለሶም ስጣት ቶሎ በሉ ትብላ ለሶም ስጣት አከፍሏት እህቶቿ እህታቹ አይደለችም እንዴ አከፍሏት ይሄው እንኪ ቢስሚላህ እንኪ እንኪ ባብቲስቲን ሻምቡ አይ ቢስሚላህ በይ ቢስሚ ያጂ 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 ነብይ ረሱል ነብይ ቢስሚላህ በይ ቢስሚላህ። እና እንግዲህ ሀባይቢ ይሄን ይመስል ነበር ዛሬ ወጣ ብለን በረዶ አሳየናችሁ። በጣም ደስ የሚል ነገር ነው። አሁን ቤት መተናል አይደል ሰፊያ? ማን መጣሉ? ሀሩ አሁን እኔ ልብሴ ቀይሪ ኛኛ። ኦኬ እስኪ ደሞ አሁን ውጪውን በመስኮት እናሳያችሁ ከኛ ከቤት ምን ይመስላል የሚለውን ለማለት ነው። አ ኑ እናሳያችሁ እስኪ መስኮቱ ከፈታርኪ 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 ሰፊያ አሳያችሁ። ይወላችሁ በረዶ እንዴት እንደሚራክ ይታያችኋል? ታያችኋል? ሰዋል ቱል በረዶ ሲራክ እንግዲህ ይሄን ይመስላል። አያችሁ ሲራክ በረዶ ያስ ማኪና አ የኔ መኪና ይታያል እዚህ ይታያል ታየም ከኔ ከታች ይታያል። ወከኔ ከታች በቃሽ። እሺ እና ይሄን ይመስላል ማሻአላ። እንግዲህ በተረፈ ኢንሻአላ ቆይ አንዴ በተረፈ ኢንሻአላ ላይክ ሼር ኮሜንት አትርሱ። ባይ ባይ።